ሰላም ሰላም ዘብቆም አለ ሁሌም ለፍትህ ፍትህ እታገላለ ሁሌም ለሰላም ሰላም ዘብቆም አለ ሁሌም ለፍትህ ፍትህ እታገላለ አዲስ ፖሊስ እኔ እስጥልን ተመልካቾቻችን እንዴት ሰነበታችሁ? ሳምንታዊ የአዲስ ፖሊስ ፕሮግራማችንን ጀመርን። ኢንስፔክተር አልማዝ አባይና ከተለያዩ የስቱዲዮ ባለሙያዎች ጋር በጋራ በመሆን ቆይታ ላደርግ ያሉትን ፕሮግራሞች ላስተዋውቅ በዝግጅት ላይ እገኛለሁ። እናንተም ተመልካቾቻችን ፕሮግራሞቻችንን እየተከታተላችሁ ዜናዎቻችንን እየተከታተላችሁ ጥንቃቄ የሚያስፈልጉ ጉዳዮች ላይ ትኩረት አድርገን ነውና መስናዶአችን ወደ እናንተ መናደርሰው ጥንቃቄ የሚያስፈልጉ ነገሮች ላይ ጥንቃቄ እያደረጋችሁ መልእክት እየተለዋወጠን ቆይታ እናደርጋለን አብሮነታችሁ ከኛ ጋር ይሁን ቀዳሚው ዳደረግነው ፕሮግራም እንሽጋገራለን የጥበቃ ሰራተኞች እንግዲህ በርካታ የሆነ ኃላፊነት የሚጣልባቸው ናቸው ትልልቅ ድርጅቶች ተቋማት ንብረቶቻቸው ለነዚህ ለጥበቃ ሰራተኞች ነው ጥለው የሚሄዱትና አንዳንድ ጊዜ ኃላፊነታቸውን ሲያጓድሉ እንመለከታለን ይህን በተመለከተ እንግዲህ ምክትል ሳጅን ደጀኒ ኡልፋታ አንድ መሰናዶ አዘጋጅቶልናል ምክትል ሳጅን ኤርሚያስ ዘውዴ እንደሚከተለው ያቀርባል አብራችሁን ቆዩ ከ3 ሚሊዮን ብር በላይ ሆነ ንብረት የተሽከርካሪ መሳሪያ ካውች ነው የተዘረፉት አት ስንመጣ በጣም በሚያስደነግጥ ሁኔታ ቤቱን ባዶ ነው ያስቀሩት ብዙ ጊዜ ግን ያም የማይመከረው ካሽ ቢሮ ውስጥ ወይም ሱቅ ውስጥ እንዲቀመጥ አይመከረም ወደ ባንክ መግባት ነው ያለበት ወንጀለኞቹን ለሚያዝ ክስን እንገሳቀስ ጥበቆቹን አስቀድመን ጥበቆቹን ያዘናቸው ለአንድ ተቋም ጥበቃ የጀርባ አጥንት ነው የጥበቃ ሰራተኞች በሚቀጠሩበት ወቅት አስፈላጊው ጥንቃቄ መደረግ አለበት በተለይ መታወቂያ በቂ ዋስትናና ተያዥ ማቅረብ የሚችል ሰራተኛን መቅጠር ላይ ትኩረት ሊደረግ ይገባል የዜጎችን ደህንነት ለመጠበቅም ሆነ ንብረትን በአስተማማኝ ሁኔታ ከተለያዩ ወንጀል ፈጻሚዎች ለመከላከል የጸጥታ አካላት ከህብረተሰብ ጋር በጋራ በመሆን በርካታ ተግባራትን ይያከናወኑ ይገኛሉ ሆኖም ግን የጥበቃ ሰራተኞች ሚና ቀላል የሚባል አይደለም በነፋስ ስልክ ላፍቶ ክፍለ ከተማ ወረዳ 6 አካባቢ ከሚገኘው ራይ 2011 አክሲዮን የገበያ ማዕከል ውስጥ በተከተሩት የጥበቃ ሰራተኞች አማካኝነት የተሽከርካሪ መለዋወጫ አቃዎች እንደተሰረቁ የግል ተበዳዮች ይናገራሉ ጧት ስንመጣ በጣም በሚያስደነግጥ ሁኔታ ቤቱን ባዶ ነው ያስቀሩት ከጎንም ያለውን ሌላ ኮምፒውተር ቤት አለ ገንዘብና ሌላም የጀመሩት ነበር ምናልባት ንግቶባቸው ይሁን ወይም ፈርተውን ሌላውን ተተውት ሄደዋል እና በጣም በሚያስደነግጥ ሁኔታ እንደዚህ አይነት ዘረፋ ነው ሰምቼ የማይቼ ማላቀምና እንዲህ አይነት ነገር ተፈጽሟል የኛ የቀን ጥበቃችን ነው በጣም እናምነው ቁልፋችንን ሙሉ ይዞ ሄዶ የሚከፍተውም የሚዘጋውም እሱ ነው ማንኛውንም ሚስትሬ ዚንግ ቢሚያቀው እሱ ነው ከዛ በኋላ ጧት ስንመጣ ያው እንግዲህ በሳምፕል ላይ ያያችሁ ተንቀ በሙሉ በዛ ሰዓት ነው ወሰዱት ተለያየ ቻይና ማሽነሪ ቃን የሚሰራው በብዛት አዳዲስ ነው አዳዲስ ቃ ነው ኦልሞስት ከ160 ካርቶን በላይ ነው የሚሰራው ከጠበቃ ሰራተኞች ጋር በመተባበር ነው ምንም ግልጽና ግልጽ ነው ቀን ላይ የሚነበረውን ኢንፎርሜሽን የሰማነው ነገር አለ በማግስቱ የሰማነው ነገር ምንድነው የቀን ጥበቃውና የማታው ጥበቃ እዚህ ቀን ላይ ቢራ እየጠጡ ጥብስ እየበሉ ምናምን እንደነበረና ያው ካለፈ በኋላ የሰማነው ወሬ ስለሆነ እንጂ መጀመሪያ ምን ሰማነው ጥንቃቄ እናደርግ ነበር ግን ድርጊት የተደረገው በመተባበር ነው ከጠበቃ ጋር ግልጽና ግልጽ ነው ግምቱ ከ3 ሚሊዮን ብር በላይ ሆነ ንብረት የተሽከርካሪ መሳሪያ ካውች ነው የተዘረፉት ሌላም ግለሰቦች አሉ ከጥገብ የነበረው ዘረፎ በዘመኞች ነው በነበሩት ጠበቃ ሰራተኞች ነው አብዛኛው እንትን የተካሄደው ማለት ነው የኔ ዴስክቶፕ ኮምፒውተር ፕሪንተርና ጥሬ ገንዘብ የተወሰደብኝ ጥሬ ገንዘቡ 17600 ብር 5 የጥበቃ ሰራተኞች ከሌሎች 19 ግብረአበሮቻቸው ጋር በጋራ በመሆን የሰው እንቅስቃሴ አለመኖሩን እንደ መልካም አጋጣሚ በመጠቀም እቃዎቹን ጭነው የተሰወሩ ሲሆን ፖሊስ ባደረገው ክትትል በቁጥጥር ስር ሊውሉ መቻላቸውን የንፋስ ስልክ ላፍቶ ክፍለ ከተማ ፖሊስ መምሪያ የወንጀል ምርመራ
ማስተባበሪያ ተወካይ ምክትል ኢንስፔክተር ታሪኩ ዳዊት ተናግረዋል። አጠቃላይ 24 በመሆን በመነጋገር ወንጀሉ ከመፈጸሙ በፊት ሁለት ወር አካባቢ ወንጀል እንደመፈጸሙ ተነጋግሮ ጥበቃው ጋር ተስማምቶ ወንጀሉን ፈጸሙ። ወንጀሉ ከፈጸሙ በኋላ ተሰውሯል። ዋና ወንጀል ፈጻሚዎቹ መኪና ከሰርቆት ነው አይዙዚ መኪና ተጠቅሞ በአይዙዚ ተጭኖ ነው እቃው የተሰወረው። እኛም ምርመራ ቡድን በማቋቋም ወንጀለኞቹን ለመያዝ ክስንንገሳቀስ ጥበቃዎቹን አስቀድመን ጥበቃዎቹን ያዘናቸው ከነሱ ማነሻ በማድረግ ፖሊስ ባደረገው ክትትል ወንጀል ፈጻሚዎቹን በመያዝ እቃውን መቃቀቃልት ኮየፈጨ አካባቢ የተደበቀበት ያስመለሰንበት ሁኔታ ነው ያለው። የጥበቃ ሰራተኞችን ሲቀጥሩ የማንነት መታወቂያ በቂ ተያዥና ዋስትና ያሟሉ መሆናቸውን ማረጋገጥ ተገቢ ቢሆንም በዚህ ረገድ ክፍተት እንዳለ የግል ተበዳዮቹ ሐሳባቸውን ገልጸዋል። ይህ ስርቆት ከመካሄዱ ከሁለት ቀን በፊት ሁልጊዜ የሚዘጋልኝና የሚከፍተው እሱ ስለሆነ ስለማምነው ቁልፌን ሁሉ ሰጥቼው ጋሽ ተሳስቻለሁ ብሎ ጧት እሱ ጋር ሳድሮት መልሶልኛል። ከፍተኛ ድክመት ነው የምናሳየው። ምንድነው አንዳንድ ጊዜ እምነቶች ይኖሩና የሰውየን ቀረቤታነት ስታይ በግልጽ መቼም ክፋት ሳይኖር ሲቀር ነው እንጂ በሌላ አይደለም። ያንን ነገር አምነናል፣ ይሄን ጉዳይ አድርገናል። ይሄ ነገር ግን ማንም ሰው ከኔ መማር አለበት፣ ከኛ መማር አለበት። ራሳችን ቁልፋችንን ራሳችን ቆልፈን እንደውም ግልጽ የሆነ ቦታ ላይ ማስቀመጥ እንደሌለብን ነው እኔማም ነው። በጣም አደጋ ነው። ብዙ ሰው ነው አሁን እዚህ ያለው 10 15 ሰው አለ። በወር አንድ ጊዜ ቢደርሰን ነው የሆነ 6 ሰዓት 7 ሰዓት ላይ ከንቅልፋችን ብርግም ይያል ቼክ እናደርጋቸው። ምንድነው አሁን ሰጣናቸው ጣልንላቸው። መቼ ምን መጣው ጠዋት ነው በኮንፊደንስ ነው እንግዲህ እነዚህ ሰዎች መኪና አስገብተው በተደራጀ መልኩ ከ10 ምናምን በላይ ናቸው። እንግዲህ ይሄ ማለት እንግዲህ የሚያሳየው በቃ ክፍተት ነው። ካንዳካይ ማልፉ ደግሞ ዘመዳሞች አክስት ልጅ አጉት ልጅ መሆናቸውን አሁን ነው የምንሰማው። እኛ ምን ነው በወቅቱ ህጋዊ ዋስትና ያላቸው መታወቂያ ያለው መሟላት ያለበት እንደምናሟላው ይሄ ከሌ ምንድነው ይሄ ከሌ ምንድነው ከሌ ከበደ ማን ወንድም ነው ማለት የሚለው ነገር አልገባንም። ግን ዲቴል መግባት አለ ማወቅ አለብህ። ለምን ካንዳካይና ዘመድ ስትሆን ነገሮችም ለመስራትም ቀላል ነው የሚሆነው። ወንጀል ለመስራትም ይቀላል፣ ለመግባባትም ይቀላል። ስለዚህ ከዚህ በኋላ ማድረግ ያለብህ የተሰባጠረ ነገር ነው ማድረግ ያለብህ፣ ጥበቃውንም የተሰባጠረ። ያ ነው የኛ ድክመት። ቀደም ብሎ ማክሰኞ ማታ ዝናባማ ነበረ። ልጅቷ ወደ ባንክ ሳትሄድ አስቀምጣው ነው የሄደችው። ብዙ ጊዜ ግን ያው የሚመከረው ካሽ ቢሮ ውስጥ ወይም ሱቅ ውስጥ እንዲቀመጥ አይመከርም፣ ወደ ባንክ መግባት ነው ያለበት። ግን በወቅቱ ዝናብ ስለነበረ ሳታስገባው ትሄዳለች። እንግዲህ በአጋጣሚ ይሄ ተከፈተ ማለት ነው። በአግባቡ መቆለፍ ሊሆን ይችላል። ሁለት ሶስት ቁልፎችን ለምሳሌ ሻተር አለ፣ ከውስጥ ደግሞ ሌሎች ፍርግርግ ብረቶች ማሰራት ግድ ሊል ይችላል። ምክንያቱም እዚሁ ሱቅ ላይ ሻተሩ ተከፍቶ ከውስጥ ያለውን ግን መክፈት ሳይችሉ የተተወ ሌላ ሱቅ አለ ለምሳሌ። ይሄን ማድረግ ይጠበቅብን ነበር። በአጋጣሚ ግን ሻተር ብቻ ነበር የኛ ሱቅ ያለው። ያንን አለማድረጋችን ልክ ለዚህ አጋልጦ ሊሆን ይችላል። ና አሉ የሚባሉ የቴክኖሎጂ የሚሆን ጥንቃቄዎችን ከባለቤቶች ማለት ነው ከጥበቃዎች ባለፈ ባለቤቶች ይህን ቢያደርጉ ልክ ነው፣ ሪስክ መቀነስ ይቻላል። ተጠርጣሪዎቹ ወንጀሉን ሲፈጽሙ በአካባቢው ላይ በተተከሉ የደህንነት ካሜራ የተቀረጹ ሲሆን ወንጀለኞቹን በቀላሉ ለመለየትና ፈጣን እርምጃ እንዲወሰድ ካሜራው ከፍተኛ አስተዋጽኦ እንደነበረው የተገለጸ ሲሆን ሌሎች መንግሥታዊም ሆኑ የግል ድርጅቶች ከዚህ ልምድ መውሰድ አለባቸው ተብሏል። ለዚህ ሥራ እገዛ የሰጠን ምንድነው? አንደኛ ሲሲቲቪ ካሜራው ቦታ ላይ በመኖሩ ተጠርጣሪዎቹ ሰብሮ ሲገቡ እቃውን ሲጭኑ የሚያሳይ ሲሲቲቪ ካሜራዎች ነበሩ። በዛ መነሻ በማድረግ ነው ምርመራችን የቀጠልነው። ከዛ የተነሳ ነው እቃው ሊመለስ የቻለው። ሴኩሪቲ ካሜራ የኛ አልነበረም፣ ግን እዚህ ፊት ለፊት የሚታየው ካሜራ ነበር። የጓደኛችን ነው። እዚህ ጋር ጋቢና የሚያስመጣ አለ፣ የጓደኛችን ካሜራ አለ። በሱ ነው ፊልሙን ሰጥቶን ለህግ አካላት የሚሰጥ ናቸው። ምንም ብዙ ይሄን ያህል ወጪ አይደለም፣ ለፖሊስም ግብአት ይሆናል። ካሜራ አሁን የተለያየ አሁን እዚህ እዛ ሁሉም ጋር ቢሆን እንቅስቃሴዎች፣ መንገዶች ላይ ካሜራዎች የሚሰራው ያለው ፖሊሱ እየሰራ ያለው በቃ በጉልበት በአቅሙ ባለው ነው እየሰራ ያለው። የቴክኖሎጂ ድጋፍ ይፈልጋል። ሌብነት ወንጀል ሊቆም በቃ ቴክኖሎጂ ድጋፍ ይፈልጋል። እኛ እንግዲህ ለመጠቀም በጣም ዝግጁ ነን። ከዚህ በኋላ ደግሞ እንግዲህ በክፍለ ከተማም ደረጃ ፖሊስንም ለመርዳት በዚህም አጋጣሚ ቀርበን ለማየት እኛ እንኳን እንትን ያደረግን በጣም ነው የተገረምኩት።
በቁጥጥር ስር የዋሉ ተጠርጣሪዎች በአሁኑ ጊዜ በቂ ማስረጃ ቀርቦባቸው ጉዳያቸው ተላልፈው ለአቃቢ ሕግ የተሰጠ ሲሆን በፍርድ ቤት ውሳኔ እንዲያገኙ እየተሰራ መሆኑን ምክትል ኢንስፔክተር ታሪኩ ዳዊት ገልጸዋል። 15 ቀን ሙሉ ቤታችን ሳንገባ በዚህ ስራ ላይ ትኩረት በሰተን ስንንቀሳቀስ ዋና ወንጀል ፈጻሚዎቹን ስንደርስባቸው ሸሻጎቹ ወይም ግዢዎቹ የቃውን ግማሹን አውጥቶ መንገድ ላይ በመጣል መንገድ ላይ ጥለናል በሚል ለተጠርጣሪዎች ስልክ ደውሎ ያሳወቁበት ሁኔታ አለ። እሱንም የቃውን ወደ የተረከበንበት ሁኔታ ነው ያለው። ሌላው ግን የደበቁበት መርቶ አሳይቶ ቦታ ላይ ድረስ መርቶ ያሳሱበት ሁኔታ ነው ያለው። ንብረታቸው የተሰረቀባቸው የግል ተበዳዮችም የጸጥታ አካላት ባከናውኑ ተግባር መደሰታቸውን ተናግረዋል። ፖሊስ ቢሰራው ስራ እኔ በጣም ነው እንትን የሆንኩት። በጣም በቃ እንዶ በስም ጣቀሽ እንኳን ልናገር የምችላቸው ሰዎች አሉ። የአመራር አካላቶቹ ክፍለ ከተማው ንፋሶች ላፍቶ ክፍለ ከተማ ፖሊስ ምንድነው በሩቅ ነው እንመለከተው። በዚህ አጋጣሚ ላሳልፈው ወደው መልእክት አለኝ። የነጋዴው ማህበረሰብ ቀርቦ ከፖሊስ አካላት ካካዩ ላይ ካለ ፖሊስ አካላት ጋር ትልቅ ስራ መስራት ይችላል። በቃ እንደው ለይብነትም ሊጣፋ ይችላል። አሁን እኔ ምንድነው ያረኩት ሪፖርት ከተደረገ በኋላ ከፖሊስ አካላቶቹ ጋር ያየሁት ምላሽ ጥሩ ስለሆነ ተከታትዬ ነገሩን በቃ 15 ቀን 16 ቀን ማለት ቀን ከሌሊት ሳይተኙ ሳይበሉ ሳይጠጡ ነው ሲሰሩ። ይሄ ማለት ዝም ብዬ እኔ ለካሜራው የተናገረው ነገር አለ። በቃ ፈልጌ በስርዓቱ በጣም ከፍተኛ እንደ ንብረታቸው ውሃ እየተጠጣ ቀኑ ሙሉ እስከማታ ምግብ ሳይበሉ ነው ሲሰራ የነበረው። ስፔሻሊ ከአመራር አካላቶች ሌላ ያሉ አመራር አካላቶች ጋር በመቀናጀት የክትትል ቡድኑ በተለይ በጣም ክትትል ቡድኑ ከመርማሪው ቡድን ጋር ከፍተኛ በቃ እኔ እንደው በቃ ልናገረው ከምችለው በላይ በጣም ደፋ ቀና ብለው ሌት ቀን ከሌሊት ሮጠው ይሄን ጉዳይ እልባት ያደረሱት የህግ አካላት ትልቅ ምስጋና ማመስገን እፈልጋለሁ። በዚህ ስራ ላይ ያዩዋቸውና ወደፊትም እንደዚህ አይነት ስራ የሚሰሩ ከሆነ ማንኛውም እንደዚህ ህግ ወጥ ነገር የሚጠፋ ይመስለኛል። ሁሉም ቦታ እንደዚህ ቢሰራ ለማለት እፈልጋለሁ። ክስተቱ ከተፈጠረ ቢያንስ አሁን ወደ ሶስተኛ ሳምንት አካባቢ ነው። በዚህ ፍጥነት እዚህ ደረጃ ላይ ይደረሳል ብዬ ምን አልገመትኩም ነበር። የፖሊስ ያደረገው ክትትል በለት ምን ደረሰ እያለ ያኛም እየጠየቀ ነበርና በየለቱ አዳዲስ ነገሮችን እንሰማለን። ልክ በተከሰተ በለቱ በማግስቱ ከሆነው ጀምሮ እስከ ዛሬ ባለው ድረስ በግሌ በፖሊስ እንቅስቃሴ ክትትል በጣም ደስተኛ ነኝ። ድርጅቶች የጥበቃ ሰራተኞችን በሚቀጥሩበት ጊዜ አስፈላጊውን መስፈርት የሚያሟሉ መሆናቸውን እርግጠኛ መሆን ያስፈልጋል። መሰል የወንጀል ድርጊት ውስጥ የሚሳተፉ አካላትም ከድርጊታቸው ሊቆጠቡ እንደሚገባ መልእክት ተላልፏል። ህብረተሰቡ ጥንቃቄ ማድረግ አለበት። አንደኛ የሚቀጥራቸው ጥበቃዎች ታዥ ሊኖራቸው አድራሻ የሚታወቁ መሆን አለባቸው። አሁን የተፈጸመ ወንጀል ላይ ታዥ የላቸውም ጥበቃዎች። ዝም ብሎ በመተዋወቅ በአካባቢ ላይ ስለታዩ ብቻ ነው እየቀጠሩ አሉት እና ለፖሊስ የሚገዛ የሚሆነው ታዥ ሲኖር፣ ታዡ ነገ ለፖሊስ በጥያቄ በፈለገ ጊዜ ላቀርብ የሚችል መሆን አለበት። ባለ ንብረቱ ራሱ ጥበቃውን ማነቃቃት ስራ፣ ጥበቃው ምን ከማ ጋር ግንኙነት አለው የሚለውን የተለየ ግንኙነት ካለው ለፖሊስ አሳልፎ መስጠትና ለፖሊስ ኢንፎርሜሽን መስጠት አለበት። ተሸክሞ የሚያድርም አለ፣ መኪና ነድቶ የሚያድር ረዳቱ ነው የሚያድር አለ። አክሰሱ አላቸው። ምንድነው መስራት እየቻሉ እንደዚህ ነገር መግባት እንደሌለባቸው ነው መምከር እንፈልገው። ለምን ጉልበት አላቸው፣ ወጣቶች ናቸው፣ ገና ጊዜ ወጣት ናቸው እና መስራት ነው ያለባቸው። ማንኛውም ያገኙትን ስራ የቀን ስራ ድንጋይን ፈልጠው ቢኖሩ እንደዛ መስራት ነው የሚሻል። ለምን ሌብነት ከህግ ውጭ አይሆን፣ ማንም ሰው ከህግ በታች ነው። ስለዚህ ማንም ምንም ቢሰርቅ ከህግ አያመልጥ። ጊዜ ይፈልጋል፣ ጊዜ ይፈጃል እንጂ ሁል ጊዜ ከህግ በታች ነው እና ከህግ በታች መሆናቸውን አምነው ሁሌም ስራቸው መስራት ነው ያለበት። የሚያገኙትን ስራ ሰርቶ ማደር ነው ያለባቸው። የሰው ንብረት ሰው ነው፣ የፈለገ ነገር ቢሆን እንትን ነው ለነሱ መስራት ይችላሉ። ነገሩ 15 ቤት አንድ ቤት ለ15 ዘርፈ የሚደርስህን ብር ይህን ያህል እንትን አይደለም። ቢሰሩ የሚያገኙት ነው። እኔ አንድ ነገር የምለው ነገር ነው መሰለህ፣ አሁን የዚህ ቤት ጓል በዋናነት ጥበቃውን የሚሰራና የሚያደራጀ ልጅ ግለሰብ ተጠርጣሪ ከምንረዳው ልጅ ነው። እቺን ብር በአመት ውስጥ ሊያመጣት ይችላል። እንደው ከምትደርሰው በአመት ውስጥ ጋር እያንዳንዳችን የሚታዘዘ ልጅ ነው። እንግዲህ እዚህ ቤት ውስጥ የተቀመጠውን እቃ የሚያውቀው እሱ ነው እና ቢሰሩ ነው ወጣቱን ብላሳል ቢሰራ ይስራ።
ፕሮግራሙ የተከታተላችሁትን ይመስል ነበር ተመልካቾቻችን የጥንቃቄ መልእክቶችን እንዳስተላለፍንበት እናምናለን እንግዲህ እንደዚህ አይነት ወንጀሎች ሲፈጸሙ ቴክኖሎጂዎች ምን ያህል ጠቀሜታ እንዳላቸው ያመለከተ ፕሮግራም ነበር አሁንም እንሸጋገረው ወደ ዜናዎቻችን ነው ኢንስፔክተር ተዘራፍሽር ዜናዎቹን እየመራ ከእናንተ ጋር ቆይታ ሊያደርግ በዝግጅት ላይ ይገኛል ወደዚያው እንሸጋገር ፈጥኝ የምደርስ ታማኝ አገልጋይ የአዲስ ፖሊስ በልማቱ መስክ አጋር ሆንኩኝ ከህዝብ ወጥቼ ለህዝቤ ቆምኩኝ ህገ መንግስቱ ተከብሮ እንዲኖር ሁሌም ለሰላም ጤና ይስጥልን የተወደዳችሁ ተመልካቾቻችን ከአዲስ ፖሊስ ዜናዎቻችን ጋር ኢንስፔክተር ተዘራብ ሽር ነኝ አብራችሁን ቆዩ ፖሊስነት የዜጎችን ሰላምና ደህንነት ለማስጠበቅ እስከ ህይወት መስዋዕትነት የሚጠይቅ የተከበረ ሙያ መሆኑን አውቆ ሁሉም የፖሊስ አመራርና አባል በዚህ ልክ ኃላፊነቱን ሊወጣ እንደሚገባ ተገለጸ ዋና ሳጅን ዘላለም አበበ ዝርዝር ዘገባ አለው ሰንደቅ ዓላማችን የብዝሃነት መገለጫ የሉዓላዊነታችን ምሰሶ ነው በሚል መሪ ቃል 15ኛው የብሔራዊ ሰንደቅ ዓላማ ቀን በአዲስ አበባ ፖሊስ ዋና መስሪያ ቤት በተከበረበት ወቅት የአዲስ አበባ ፖሊስ ወንጀልና ትራፊክ አደጋ መከላከል ዘርፍ ኃላፊ ምክትል ኮሚሽነር መንገሻ ሞላ ባስተላለፉት መልእክት ፖሊስነት የዜጎችን ሰላምና ደህንነት ለማስጠበቅ እስከ ህይወት መስዋዕትነት መክፈልን የሚጠይቅ የተከበረ ሙያ በመሆኑ ሁሉም የፖሊስ አመራርና አባል የተጣለበትን ኃላፊነት በመወጣት በኩል እያከናወነ ያለውን ተግባር አጠናክሮ መቀጠል አለበት ብለዋል። የውጭን ወረራ ለመመከት የሀገር ውስጥን ህግ የበላይነትን ለማረጋገጥ ህግ ለማስከበር የዜጎችን ሰላምና ደህንነት ለማረጋገጥ ከምንለፋው ከምንደክመው በላይ ህይወት ስንከፍል አካላችን ሲጎል ለሀገራችን ባንዲራና ለዜጎች ሰላምና ደህንነት ስንል የምንከፍለው ነገር ነው የሚሆነው ማለት ነው። ከዚህ በፊት እንዳደረግነው ሁሉ ወደፊትም ደከመኝ ሰለቸን ሳንል የህግ የበላይነትን ከማረጋገጥ ጋር ተያይዞ በየደረጃው ያለን ኃላፊዎች አባሎች ለቆምንለት ዓላማና ግብ ስኬት ለህዝቦች ሰላምና ደህንነት የምናረጋውን ነገር አጠናክረን ምንቀጥልበት ባህሪ ቃል ምንገባበት ሁኔታ ነው። ያነጋገርናቸው የፖሊስ አመራርና አባላት በህዝብ የተጣለባቸውን ኃላፊነትና ደራ በብቃት በመወጣት የከተማችንን ሰላምና ደህንነት በማስጠበቅ ህዝቡ በሰላም ወጥቶ በሰላም እንዲገባ ለማስቻል በትጋት እንደሚሰሩ ተናግረዋል። ከተማችንን ሰላምና ደህንነቷ የተረጋገጠ እንድትሆን ከፍተኛ ኃላፊነት ያለበት ነው። አመራሩ ቅድሚያ በመሰለፍ አመራሩ አሪያ ሆኖ መሰለፍ አለበት። ሌላውን ማስከትሎ ቀጣይ ለዜጎቿ ምቹ የሆነች ከተማ እንድትኖር የድርሻችንን የመወጣት ኃላፊነታችን ከባርና ኃላፊነቱ የሚጠይቅ ስለሆነ ይህም ከኛም ይጀመርና እኔም እንደ ድርሻዬ ኃላፊነቴን ለመወጣት ዝግጁ ነኝ። አብረውኝ ያሉት ጋራ አብሬ በመስራት ማለት ነው። ፖሊስ በተለይ 24 ሰዓት እየሰራ ነው፣ ቀን እየሰራ ነው፣ ማታ እየሰራ ነው። ይሄንን ደግሞ የህብረተሰብ ሰላምን ደግሞ ከማረጋገጥ አኳያ ምን አይነት ስራ መስራት እንዳለበት እንደ ፖሊስ ቁርጠኛ በሆነ አቋም እኛም የበኩላችንን ድርሻ መወጣት አለብን። ለህብረተሰብ የሚሰጠው አገልግሎት በቁርጠኝነት እየሰራው ይገኛሉ። እንደዚሁም ለወደፊትም ደግሞ ለመስራት ዝግጁም ነኝ። የአዲስ አበባ ፖሊስ ማርች ባንድ በስነ ስርዓቱ ላይ የተለያዩ ሀገራዊ ጣዕመ ዜማዎችን በማሰማት ለፕሮግራሙ ድምቀት ሆነዋል። ሞተር ብስክሌት ተሽከርካሪ በመጠቀም የቅሚያውን ጀል ፈጽመው ሊያመልጡ የነበሩ ሁለት ግለሰቦች በአካባቢው ህብረተሰብ ተይዘው ለህግ ተላልፈው ተሰጡ። ኮንስታብል መልካሙ ዜና ዝርዝር አለው። ወንጀሉ የተፈጸመው በጉለሌ ክፍለ ከተማ ወረዳ 4 ቀጨኔ የህፃናት ማሳደጊያ ተብሎ ከሚጠራው አካባቢ ነው። የግል ተበዳይ የኮሌጅ ተማሪ ስትሆን ከጓደኛዋ ጋር ወደ ትምህርት እየሄደች በነበረበት አጋጣሚ ተጠርጣሪዎች ሞተር ሳይክሉን ተጠቅመው ስልክ ቀምተው ይዘው ሊሰወሩ ሲሉ በአካባቢው ማህበረሰብ ከነ ኤግዚቢቱ ሊያዙ መቻላቸውን በመጠቆም ምስጋና አቅርባለች። በስልኬ ላይ የሆነ ጥያቄዎች ነበሩ እየተጠየቅን በኳል የመጣና ነጠቀኝ። ከዛም በኋላ ጮኩኝ። የሰፈር ልጆች ነበሩ
መኪና ማጠቢያ ነገር አካባቢ ነበረ። አካባቢውም ፖሊስ ጣቢያ ነበረ። እዛ አካባቢ ላይ በጩኸት ምናምን ተያዘ። የሰፈር ልጆችን በጣም ነው የማመሰግነው። በቃ እኔ እንጃ አላቅም። በጣም ነው የማመሰግናቸው። ምክንያቱም ብጮ ችላ ጮሄም ችላ ቢሉ ኖሮ በቃ ያመልጥ ነበረ፣ አይያዝም ነበረ። በመዲናዋ አንዳንድ አካባቢዎች ላይ ተመሳሳይ ወንጀሎች እንደሚፈጸሙ የገለጹት የቀጨኔ አካባቢ ፖሊስ ጣቢያ ወንጀል መርማሪ ምክትል ሳጅን አብዲ ሙሳ ተጠርጣሪዎችን በማህበረሰቡ ትብብር በህግ ጥላ ስር በመዋል በአጥፊዎች ላይ አስፈላጊው ህጋዊ ቅጣት እንዲወሰንባቸው ተጨማሪ የምርመራ ማጣራት ክንውን እየተካሄደ ነው ብለዋል። በሰዓቱ ከጓደኛዋ ጋር ወደ ትምህርት ቤት እየሄደች እያለ ትምህርት በግራ እጇ ስልኳን ይዛ ትምህርት እየተጠያየቀች በምትሄድበት ሰዓት ላይ ተጠርጣሪዎች በሰዓቱ ከኋላዋ በኩል የሰሌዳ ቁጥር 9634 የሆነ አማ ሞተር ሳይክል እያሽከረከሩ በመምጣት ሁለተኛ ተጠርጣሪ የሆነው አንደኛ ተሽከርካሪ ሚነሪያው ሁለተኛ ተጠርጣሪ ከኋላ በኩል ቀምቷት በሚሄድበት ሰዓት ላይ ማርኩ ሳምሰንግ ጋላክሲ ኤፍ 22 የዋጋ ግምቱ 17 ሺ ብር የሚያወጣውን ሞባይል ቀምተው በሚሄዱበት ሰዓት ላይ በህብረተሰብ ተይዘው ያው ምርመራ እያጣራ እንገኛለን። ማህበረሰቡ ወንጀል ፈጻሚዎች ለህግ እንዲቀርቡ የሚያደርገውን እንቅስቃሴ የበለጠ ሊያጎለብተው ይገባል ሲሉ መርማሪው ምክትል ሳጅን አብዲ አስገንዝበዋል። ከነባር የፖሊስ አባላትና አመራሮች ባገኙት ልምድና ህብረተሰቡ ለጸጥታው ስራ በሚያደርገው ድጋፍ ታግዘው ስራቸውን በአግባቡ እየተወጡ እንደሆነ የአዲስ አበባ ፖሊስ ኮሚሽንን የተቀላቀሉ አዲስ የፖሊስ አባላት ገለጹ። ኮንስታብል ፍጹም በቀለ። በ2014 ዓመተ ምህረት ከተለያዩ የሀገራችን ክልሎች ተመልመለው ፖሊሳዊ ስልጠና የወሰዱ ወጣቶች አዲስ አበባንና ነዋሪዎቿን ለማገልገል ተሰማርተዋል። አዲስ ፖሊስ የቴሌቪዥን ፕሮግራም ዝግጅት ክፍልም በስልጠና ያገኙትን እውቀት ወደ ተግባር በመቀየር ኃላፊነታቸውን እንዴት እየተወጡ እንደሚገኙ ለማረጋገጥ ቅኝት አድርጓል። በስራ ላይ ተሰማርተው ከሚገኙ ከነዚህ አዳዲስ የፖሊስ አባላት መካከል ያነጋገርናቸው የፖሊስ ሙያን በፍቅር ወደው ተቋሙን መቀላቀላቸውን በመግለጽ ነባር የፖሊስ አባላትና አመራሮች በሚያካፍሏቸው ልምድና የመዲናችን ነዋሪዎች ለጸጥታው ስራ በሚያደርጉት ድጋፍ ታግዘው የተጣለባቸውን ኃላፊነት በአግባቡ እየተወጡ ስለመሆናቸው ይናገራሉ። ህብረተሰቡ በወንጀል መከላከል ጥቆማ ይሰጣል። ከነባሮች ብዙ ነገር ተምረናል። ከዚህ በፊት ብዙ ጊዜ የመኘው ነበር። በፍቅር ነው የምሰራው። በጣም ወደዋለሁ ስሩ። ህብረተሰቡ ጋር ኢንፎርሜሽን ይሰጣሉ። ወንጀል የሚፈጸሙ ቦታዎች ለእኛ ይነግራሉ። እኛ ጋር ያው ተግባብተን እንሰራለን። ስራ በፍላጎት ስለገባ እኔ እስካሁን ድረስ የደረሰው ክፍተት ነገር ምንም የለም። ያው እየሰራነን፣ ስራው ጥሩ ነው። በጣም ደስ የሚል ስራ ነው። የሚከብድ ስራ አይደለም። በቃ እየሰራ ነው ያለ። ምክትል ሳጅን ታደለ ላቆ የራስ ደስታ አካባቢ ፖሊስ ጣቢያ ወንጀል መከላከል ቡድን መሪ ሲሆኑ ተቋሙን የተቀላቀሉ አዳዲስ የፖሊስ አባላት ከነባሩ የፖሊስ አባል እስከ ከፍተኛ አመራሮች ድረስ እገዛ እየተሰጣቸው መሆኑን በመግለጽ ሙያዊ የልምድ ልውውጡ በየጊዜው የሚከናወን መሆኑን ይገልጻሉ። በመልካም ስነግባር እንዲንቀሳቀሱ፣ ህብረተሰቡ እንዲያገለግሉ በርካታ ውይይቶች እያደረግን በስብሰባ መልክም በኦሪንቴሽን መልኩም በተለያየ ነገሮች ላይ እያሳተፈን በርካታ አባላዎች ቅርብ ጊዜ የመጡት 26ኛ ኮርሶችም እንደዚሁ በቃ የተሻለ ሁኔታ ነው አቀባበል ያደረግ ነው። አሁን የመጡት የተሻሉ ናቸው። ለሌላ ጊዜ አመራር እንዲሆኑ ብቁ እንትን እያደረገን ነው ያለን። ከትዳር አጋሩ ጋር በመሆን የስርቆት ወንጀል የፈጸመው ግለሰብ ተይዞ ምርመራ እየተጣራበት መሆኑን ፖሊስ ገለጸ። ምክትል ሳጅን አባበል ከበደ። ወንጀሉ የተፈጸመው መስከረም 25 ቀን 2015 ዓ.ም ተመረተ ከሌሊቱ 11 ሰዓት ተኩል በቂርቆስ ክፍለ ከተማ ወረዳ 8 ካዛንቺስ ተብሎ ከመጣራው አካባቢ ነው። ወንጀለኛው መደበኛ ስራቸውን እያከናወኑ ባለበት ወቅት ለግንባታ ስራ የሚውለውን ፌሮ በመቆራረጥ ለተዳራ አጋሩ እያቀበለ ያለ እጅ ከፈንጅ መያዛቸውን የካዛንቺስ አካባቢ ፖሊስ ጣቢያ ወንጀል መርማሪ የሆኑት ምክትል ሳጅን በላይ ባልጉዳ ገልጸው ወጪን በእምነት መቅጠርና ኃላፊነት መስጠት ተገቢ ያለመሆኑን ተናግረዋል። ተጠርጣሪው በተመለከተ ተጠርጣሪው የአንደኛ ተጠርጣሪው ላይ ባለቤት ስትሆን እሷ ወንጀሉ ምን ታረጋለች? እሱ ቆርጦ በግሬንደር ቆርጦ ያዘጋጀውን ፈፈሮ ብረት መዳበሪያ ውስጥ ያስቀምጣል። እሷ ግን ያንን ተሸክማ ይዛ ሄዳ ቆራሌው የሚገዙ ሰዎች ይዛ ሄዳ ትሸጠዋለች። እሱ ክፍለ ከተማችን እንደዚህ አይነት መሰል ወንጀሎች ይፈጸማሉ። ነገር ግን በታማኝነትና በየዋህነት
አስጠግቷቸው እዛ እንደኖሩ ካደረጉ በኋላ ራሳቸው ማንንም ዞር ብሎ ማየን የለም ብሎ በራሳቸው ጥቅም ለማስቀደም እንደገና ደግሞ የተሰጠን ኃላፊነቱ ወደ ጎን በመተው ነው ይሄንን ድርጊት የሚፈጽሙትና እንደገና ደግሞ ኬት ነው የመጡት እንዴት ነው ይሄንን ሰራተኛ ይዘን የቀጠርናቸው ብሎ የግል ተበዳዮች ይሄንን ዞር ብሎ ማየት አለባቸው። የግል ተበዳይ የሆኑት አቶ ዮሴፍ ገብረ አምላክ የግንባታ ስራ አስኪያጅ ሲሆኑ ተጠርጣሪው ግለሰብ ለአራት አመት በድርጅታቸው የቆየ መሆኑን ገልጸው ከፍተኛ አመነት በመጣላቸው የተነሳ የግንባታ ቦታው ውስጥ መኖሪያ ቤት ሰጠውት ህይወቱን ሲመራ የነበረ መሆኑን ገልጸው ከራሳቸው ስህተት ሌሎች መማር እንዳለባቸው አሳስበዋል። ምንም አይነት ተጣላ ነበር እንደውም ሁሉም ሰው ከሚገባው በላይ ነበር የሚንከባከበው የሁሉም ሰው ንብረት ተቆርቋሪ ነበር መስሎ የሚታየው ከዛ ማንግል ያው አንዳንዴ ደሞዝም ችግር ነው ለምሳሌ እዚህ ሲኖር ቤት ክራይ የለበትም የምታውቁት ይሄ መኖሪያ ቤት ነው መብራት ውሃ አይከፍልም ያ ደሞ ደሞዝን ከፍላለን ከዛ ውጪ ደሞ ኮንትራክተሩም ህንጻ እዚህ ውሃ ስለሚፈልግ ውሃ በሚጠጣበት በሚል በየወሩ የተወሰነ ክፍያ ምንም ይከፍላል ከዛም ውጪ ባለቤቱም ልጆቹም እዚህ ነው ያሉት እና ከነሚስቱ ነው ያሉት እና እንደውም ባለቤቱ በቅርብ ጊዜ እዚህ ወልዳለች እዚሁ ቤት ውስጥ ይሄን ያህል በጣም ምንጠብቃቸው ምንንከባከባቸው ሙሉ እምነት የሰጠነው ሰው ነው ይሄን አይነት ክህደት የፈጸመብን ከዚህ በኋላ በእውነት እኔ ብዙ ጊዜ እንደዚህ በሚገርም ሁኔታ ግን የፖሊስ ፕሮግራም ከታተላለሁ ይሄ ወንጀል ነክ በባለሀብቶች ላይ እንዲተፈጠር ማም የሚሉ ነገር በጣም እከታተላለሁ ግን ተሸወርኩ ነው የምራሴ ሁሌ የሚሰጠው ትምህርት ያለ መከተላችን ነው የትልቁ ስህተት ማንንም ሰው እንደ ሰራተኛነቱ ክብር ይገባዋል ለሰጪ የሚገባሽን እንትን ለሰጪ ይገባል ግን በእያንዳንዷ ነገር ግን ክትትል ቁጥጥር ብሎም ደግሞ በቂ ዋስ በእጃችን ማያዝ ነበረብን። በአቃቂ ቃሊቲ ክፍለ ከተማ የገላና አካባቢ ፖሊስ ጣቢያ ህብረተሰቡን በማስተባበር ከ800 ሺህ ብር በላይ በሆነ ወጪ ያስገነባውን የማህበረሰብ አቀፍ ፖሊስ አገልግሎት ማዕከል ለስራ ክፍት አደረገ። ኮንስታብል አባይነህን የማየው ዝርዝር አለው። ማህበረሰብ አቀፍ ፖሊስ አገልግሎት መስጫ ማዕከሉ ተገምቶ ለአገልግሎት ክፍት የሆነው በአቃቂ ቃሊቲ ክፍለ ከተማ ወረዳ 4 ቀጠና 2 አካባቢ ነው። የወረዳ 4 ቀጠና 2 አካባቢ ኦፊሰር ዋና ሳጅን ፊልሞን ዛና እንደገለጹት አካባቢውን ኗሪዎችና በጎ ፍቃደኞችን በማስተባበር በ808 ሺህ ብር ወጪ ተገንብቶ 24 ሰዓት ፖሊሳዊ አገልግሎት እንዲሰጥ መደረጉን ገልጸው ህብረተሰቡ ወንጀልን ለመከላከል እያደረገ ያለው ተሳትፎ ከፍተኛ መሆኑን ተናግረዋል። የበተለይ የልማት ኮሚቴዎች ያስተዳደር ከፖሊስ ጋር በጋራ በመሆን ይሄ ቢሮ ስናሰራ በጣም በርካታ ተሳትፎ ተደርጓል። ይሄ ተሳትፎ ሲደረግ ያው ሁሉም ክትትልና ቁጥጥር ተደርጎ በጣም በጥሩ ሁኔታ በአጭር ጊዜ ውስጥ ናት የተሰራች በጣም በጥሩ ሁኔታ በዚህ ለዚህ ደረጃ ደርሷል። በጥሩ ሁኔታ ተሰርቷል። የህብረተሰብ ተሳትፎም በጣም የላቀ ነበር። የህዝባዊ አደረጃጀትና ሰላም ሰራዊት ባሁኑ ከነሱ ጋር በመሆን በጥሩ ሁኔታ ስራዎችን ሰርተን ይሄ በተለይ አሁንም ወንጀሉ ከዚህ በፊት የነበረው ወንጀል በጣም በርካታ ይሄ የቤሰብሮ ቅሚያ በርካታ ወንጀሎች ይፈጸማሉ። እነሱ አሁን ወደ ዜሮ ደረጃ እያደረሰ ነው ያለነውና እነሱን አሁን ሙሉ በሙሉ እዚህ 24 ሰዓት አግልግሎት ሰጥተን ሙሉ በሙሉ ዜሮ ለማድረግ ነው አላማና እቅድ ይዘን እየሰራ ነው ያለነው። በአቃቂ ቃሊቲ ክፍለ ከተማ የወረዳ 4 ቀጠና 2 አካባቢ ኗሪዎችም የማህበረሰብ አቀፍ ፖሊስ አገልግሎት መስጫ ማዕከሉ ለአገልግሎት ክፍት መሆኑ የነበረባቸውን የወንጀል ስጋቶች እንደሚቀርፍላቸው በመግለጽ ከፖሊስ ጋር በቅንጅት እንደሚሰሩም ተናግረዋል። ከዚህ ቀደም በአካባቢያችን ብዙ ስርቆቶች፣ ብዙ ወንጀሎች ይፈጸሙ ነበር። ከዛ እንግል በመነሳት የአቃቂ ቃሊቲ ክፍለ ከተማ ይህንን ችግር በማየት እንድንደራጅ ተደርጎ ተደራጀን። ይህ እንግዲህ አሁን የምታየው ህንፃ ከዚህ በፊት አልነበረም። በጊዜያዊ ቦታ ላይ ነው ስንጠቀም የነበረው። አሁን ይህንን በአራት ወር በአምስት ወር በማይሞላበት በህብረተሰቡ ተሳትፎ ተገንብቶ ለዛሬ ቀን ደርሷል ማለት ነው። ህጻናት ደግሞ ተልከው ሱቁ ላይ ገንዘብ እስከ መቀማት ደረጃ ይደርስ ነበረ። ያንን ከመከላከል አንጻር ከፖሊስ ጋር የተቀናጀ ስራ እየሰራን ወንጀሎችን እየቀረፍን ነው የምንገኘው። ማህበረሰቡ ለዚህ ለፖሊስ ኮሚኒቲ ያለውን ግንዛቤ እኛም በመስጠት አካባቢው ላይ ያለውን ችግሮች እየተፈቱ ስላየ ማህበረሰቡ እንደገና እወርደን በማወያየት ይሄ ግንባታ እንዲደረግ ህብረተሰቡን ቀስቅሰን የተሻለ ስራ ተሰርቷል። ህብረተሰቡን ያሳተፈ የጸጥታ ስራ መስራት የመዲናውን ሰላም በዘላቂነት ለማስጠበቅ እንደሚረዳ ተገለጸ። ዘገባው የሳጅን አዳነ ደስታ ነው። ዝርዝር አለው።
የአዲስ አበባ ከተማን ሰላምና ጸጥታ በዘላቂነት ለማስጠበቅ ህብረተሰቡን ያሳተፈ የጸጥታ ማስከበር ስራ ሊሰራ እንደሚገባ የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ከደንብ ማስከበር ጋር በመሆን የአንደኛ ሩብ ዓመት የስራ አፈጻጸም የጋራ ግምገማ ጥቅምት 5 ከ2015 ዓ.ም በጊዮን ሆቴል ባደረጉት ግምገማ ወቅት የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ወይዘሮ ሊዲያ ግርማ ይህን ተናግረዋል። ቀጣይ ትኩረት አድርገን መስራት ያለብን እርምጃ አወሳሰር ላይ ብቻ ሳይሆን ማህበረሰቡን ባለቤት ያደረገ የመከላከል ስራ ላይ ትኩረት ያደረገ ስራ የምንሰራበት ከተማችን ላይ የሚነሱ የሚከሰቱ የደንብ ጥሰቶችን በማህበረሰቡ ቀጥተኛ ተሳትፎነት የምንከላከልበት የምንቆጣጠርበት በሂደቱ በቁጥጥር በክትትል ውስጥ ደግሞ ሊገባ ያልቻለውን አስተማሪ የሆነ እርምጃ ወስደን ማህበረሰቡ ህግ የበላይነት የሚከበርባት የአንበሳውን ድርሻ የሚወጣው ዛሬ በዚህ አዳራሽ የሚገኘው የጸጥታ መዋቅሩ ነውና ይህንን በጋራ ሰርተን ከተማችንን ሰላማዊ የተረጋገጠባት ከተማ እንድናደርግ ጥሬን አስተላልፋል። የአዲስ አበባ ከተማ አስተዳደር ሰላምና ጸጥታ አስተዳደር ምክትል ቢሮ ኃላፊ አቶ ጌታውን አበራና የልደታ ክፍለ ከተማ አስተዳደር ሰላምና ጸጥታ ቢሮ ኃላፊ ኮማንደር ሙልጌታ በጋሻው በከተማዋ የሚፈጸሙ ወንጀሎችና ህገወጥ ተግባራትን ለመከላከል በቀጥታ የህዝብ ተሳትፎ አስፈላጊ መሆኑን ተናግረው ባለፈው ሩብ ዓመት የተከናወኑ ተግባራት ውጤት ሊመዘገብ የተቻለው በህብረተሰብ ተሳትፎ መሆኑን ገልጸዋል። ህዝቡን ባለቤት ለማድረግ ያለው ነባራ ሁኔታ የማስገንዘብ ስራ ነው የሰራ ነው። በጣም በርካታ የሚባል የህብረተሰብ ክፍል አወያይተናል። ከመቶ ሺህ በላይ ነው ያወያየ ነው። ስለዚህ ምንድን ነው ያለው ከተማችን ላይ ከጸጥታ ከደህንነት አኳያ ከህዝቡ ምን ይጠበቃል፣ የህዝቡ ሚና ምንድን ነው፣ የመንግስት ድርሻ ምንድን ነው የሚለውን ውይይት ነው ያደረግ ነው። በውይይቱ ያገኘናቸው በርካታ ግብዓቶች አሉ። ለምሳሌ እንደተባለው የመሬት ወረራ፣ ህገወጥ ግንባታ፣ ወጣቶች አልባሌ ቦታ የሚውሉባቸው እነዚህ የሺሻ መጠቀሚያ ቦታዎችን የመለየት ከአከራይ ተከራይ ጋር የተያያዙ እና እነዚህን ሁሉ ለይተን የቅዳችን አካል አድርገን እሱን ስንፈጽም ደግሞ ህዝቡ ባለቤት ሆኖ ተባብሮ እንዲፈጽም ከማድረግ አኳያ ትልቅ ስራን የሰራ የሰላምና ጸጥታ ስራ ሁሉን አቀፍ ዝግጅት የሚያስፈልግ ነው። በጋራ በቅንጅት የሚሰራ ስራ ነው። ከዚህ አንጻር እንዴት ተቀናይተን መስራት አለብን፣ ከማ ጋር እንቀናጃለን፣ ሰፊውን ሰላም ወዳድ ህብረተሰብንም አቅፈን ስለምንንቀሳቀስ በዚሁ ልክ ሁሉን አቀፍ የሆነ እቅድ እናዘጋጃለን። አፈጻጸሙን በጋራ እንገመግማለን። የገጠሙን ችግሮች ደግሞ እየፈታን እያረምን እያስተካከልን እንሄዳለን ማለት ነው። ለዚህም ነው የሰላምና ጸጥታ ስራ ሁልጊዜ የማይሰጥ ሁልጊዜ ዝግጁ ሆኖ የሚጠበቅ የስራ አፈጻጸም ስለሆነ በዚህ ልክ ነው እየተንቀሳቀስን ያለ ነው ማለት ነው። በልደታ ክፍለ ከተማ የወረዳ 6 አስተዳደር የአካባቢያቸውን ሰላምና ደህንነት ለማስጠበቅ ከጸጥታ አካላት ጋር በቅንጅት እየሰሩ ለሚገኙ የህዝባዊ ሰራዊት አባላት እውቅና ሰጠ። ኮንስታብል ፍጹም በቀለ ተጨማሪ ዘገባውን አዘጋጅቶታል። በእውቅና አሰጣጥ መርሃ ግብሩ ላይ የልደታ ክፍለ ከተማ ሰላምና ጸጥታ ጽህፈት ቤት ኃላፊ አቶ ደረጀ ድሪብሳ፣ የወረዳ 6 ስራ አስፈጻሚ አቶ አርማዬ አባተን ጨምሮ ሌሎች የወረዳው አመራሮች እንዲሁም የመከኒሳ አካባቢ ፖሊስ ጣቢያ የስራ ኃላፊዎችና ጥሪ የተደረገላቸው እንግዶች ተገኝተዋል። የወረዳ 6 ስራ አስፈጻሚ አቶ አርማዬ አባተ ከአዲስ ፖሊስ ጋር በነበራቸው ቆይታ እንደገለጹት የአካባቢው ነዋሪዎች በህዝባዊ ሰራዊት አደረጃጀት ውስጥ በመሳተፍና ከፖሊስ ጋር በመቀናጀት አካባቢያቸውን ሰላም ከጸረ ሰላም ኃይሎችና ከወንጀል ፈጻሚዎች በመጠበቅ እያበረከቱት ያለው አስተዋጽኦ ከፍተኛ መሆኑን ገልጸው ወረዳው ለሰሩት ስራ እውቅና መስጠቱን ገልጸዋል። የጸጥታ ኃይሉ ቢያንስ ብናመሰግነው ምንም ነገር ቢደረግለት የሚያንስበት የጸጥታ ኃይልና መዋቅር ያለን ብንሆንም፣ ግን ደግሞ ለእነሱ የሚገባውን ማድረግ እንኳን ባንችል በእንደዚህ አይነት መድረክ ብናመሰግናቸው እውቅና ብንሰጣቸው እየከፈሉ ስላሉት መስዋዕትነት እኛ እንደምንረዳ ህብረተሰቡ እንደሚረዳ ያንን ለማሳየት ፈልገን ያዘጋጀነው የምስጋና ፕሮግራም ነው። ምክትል ኮማንደር ማመጫ ሞክሪያ በልደታ ክፍለ ከተማ ፖሊስ መምሪያ የመከኒሳ አካባቢ ፖሊስ ጣቢያ የማህበረሰብ አቀፍ ፖሊስ አገልግሎት ማስተባበሪያ ኃላፊ ሲሆኑ እውቅና የተሰጣቸው የወረዳው የህዝባዊ ሰራዊት አባላት የአካባቢያቸውን ሰላም ከመጠበቅ ባሻገር ወንጀል ፈጻሚዎችን እጅ ከፍንጅ በመያዝና በፍርድ ቤትም ምስክር በመሆን አጥፊዎች ተገቢውን ቅጣት እንዲያገኙ ከፍተኛ አስተዋጽኦ አድርገዋል ብለዋል። ለምሳሌ ወንጀለኛ እጅ ከፍንጅ መያዝ፣ ለምርመራ ማቅረብ፣ ምስክርን ቃል መስጠት። ይሄ ምስክርን ቃል መስጠት ደግሞ ትልቁ ድርሻ ነው ለነሱ በሰሩ ስራ
እጅ ከፍንጅ ይዞ አምጥቶ ምስክርን ጭምር እየሰጡ ፍርድ ቤት ሄዶ ምስክርን እየሰጡ ጥፋተኛ ወይም ደግሞ ደጋጋሚ የሆነ ወንጀለኛ እንዲቀጡ ማድረግ ስራዎች መስራት ትልቅ እገዛ ነው ለኛ ያደረጉት። ቃልም መለሌትም በስልክም በአካልም መጥቶ ጥቆማ መስጠት ሁኔታዎች አሉ። ይሄ ለኛ ትልቅ ትብብር ነው ያደረጉልንና ከህዝባዊ ሰራዊት አባላቱ መካከል ያነጋገርናቸው እንደገለጹት የተሰጣቸው እውቅና ለቀጣይ ስራቸው ድርብ ኃላፊነትን እንደጣለባቸው ተናግረዋል። የሚያነሳሳ ጉዳይ ነው ይሄ ማንም ይማቁ ወደኋላ የማይል ነገር ነው። እኛ አሪያ እንሆናለን። እኛ ምንከተለው ሰዎች እንትኖችን የሰላም ሰራዊትን እየፈጠርን ይሄን ነው ማለት ነው። ይሄን ማረጉ ለሊት እየዞረ ከማ እየተጋፈጠ ብርደላለም ምንም በቃ ኦን ያለው ህዝብ ነው ያለው እዚህ አከባቢ ላይ። ስለዚህ በርካታ ነገሮችን ይፈጠራል ብዬ ነው ማስቡ። ይሄን ውቅና ደግሞ የወረዳችን አስተዳደር ስለሰጠን ለቀጻይ ስራችን ጠንክረን እንድንሰራ አከባቢያችንን በደም እንድንጠብቅ ጸጉረ ልውጦችን የተለያየ መረጃዎችን ለጸጥታ አካላት በመስጠት ስራችን አጠናክረን እንድንሰራ ትልቅ አቅም ነው የሚሆነን። በትምህርት ቤቶች አካባቢ የሚከሰተውን የመንገድ ላይ ትራፊክ አደጋን ለመከላከል የትራፊክ ክበባት ወሳኝ ሚና እንዳላቸው ተጠቆመ። ዘገባው የኮንስታብል ዓለም ልጅ ዓለም ነው። ዝርዝሩን ያቀርባል። ተማሪዎች በትምህርት ቤቶች አካባቢ ተሰማርተው አገልግሎት በመስጠታቸው አደጋውን ለመከላከል ወሳኝ ሚና እንዳለው ያለማያ የመጀመሪያ ደረጃ ትምህርት ቤት ምክትል ርዕሰ መምህር የሆኑት ወጋየው ግርማ ገልጸዋል። በጣም ከፍተኛ ጠቀሜታ ነው ያለው። በተለይ ደግሞ ጠዋት ልጆች ወደ ትምህርት ቤት ሲመጡ መንገድ አካፋይ ላይ ሆነው መኪናዎች በሚወጡበትና ተማሪዎች በሚገቡና በሚወጡበት ሰዓት ላይ የመኪና አደጋ እንዳይደርስባቸው ያንን ከማስተናበር አኳያም በጣም ትልቅ ጠቀሜታ ነው ያለው። ምናልባት እነሱ ባይኖሩ ቦታው ትንሽ ቁልቁለታማ ስለሆነ መኪኖች ተንደርድረው ወደታች ወደ አምስተኛ ፖሊስ ጣቢያ ስለሚወርዱ የመኪና አደጋ ሊደርስ ይችል ነበረ። እነሱ ግን እዛ ጋር ቆመው አካፋይ ላይ ተማሪዎችም በምን ሰዓት ላይ ና ዜብራን ተጠቅመው እንዲሻገሩ እንዲሁም ደግሞ ወደ ቤታቸውም ሲሄዱ ግራ ጠርዛቸውን ይዘው እንዲተላለፉ ከማስተማር አኳያ ከፍተኛ ድርሻ እየተወጡ ነው። በዚህም ምክንያት እስካሁን አደጋ የደረሰበት የለም በትምህርት ቤት ውስጥ እና ጥሩ ሁኔታ ነው ያለው ማለት ይቻላል። የልደታ ክፍለ ከተማ ፖሊስ መምሪያ የትራፊክ ቁጥጥር ህዝብ ግንዛቤ ቲም ኃላፊ ኢንስፔክተር ፍቃዱ ሰንበታ ከአዲስ ፖሊስ ጋር ባደረጉት ቆይታ በትምህርት ቤቶች አካባቢ የሚደርሰውን የመንገድ ላይ ትራፊክ አደጋ ለመከላከል ለተማሪዎች የግንዛቤ ማስጨበጫ ስራ እየሰሩ መሆናቸውን ተናግረዋል። ተማሪዎች በሚገቡበት ጊዜ ጥንቃቄ እንዲያደርጉ የጥንቃቄ መልእክት እናስተላልፋለን። በመዘናጋት አንዳንድ አደጋዎች እንዳይከሰቱ የተከሰቱ አደጋዎችን መነሻ በማድረግ በተለይ በመንገድ ዳር ያሉ ትምህርት ቤቶችን በጧት እየሄድን የትራፊክ አባሎቻችንም እኛም የራሳችን እየተገኘን ጥንቃቄ እንዲያደርጉ መልእክት እናስተላልፋለን። ይሄ ጧት የተለመደ ነው፣ እየሰራን እንገኛለን። ተማሪ ሲኖዳ ግርማና ቢታንያ ዘሪውን ባለማያ የመጀመሪያ ደረጃ ትምህርት ቤት የሰባተኛ ክፍል ተማሪ ሲሆኑ ለተማሪዎች መግቢያና መውጫ ሰዓት የትራፊክ አደጋ እንዳይከሰት ተማሪዎችን የማሻገር ስራ እየሰሩ መሆናቸውን ተናግረዋል። አብዛኛውን ጊዜ 9 ሰዓት ላይ ባንወጣም በዚህ ሰዓት ግን ሁሌ እታች ጋር ነው የምንገኘው እና ለተማሪዎች ጥንቃቄ፣ ለተማሪዎች ብቻ ሳይሆን መኪና መንገድ ላይ ለሚሻገሩ ሰዎች በሙሉ ጥንቃቄ እናደርጋለን። ግን ከኛ የሚጠበቀውን ጥንቃቄ አድርገን አንዳንድ ተማሪዎች አሉ ከእነሱ የሚጠበቀውን ጥንቃቄ የማያደርጉ ማለት ነው። አንዳንዶች ሰዎች ማለት ነው ቁሙ ስትላቸው አይቆሙ ጭራሽ ይሳደባሉ ምናምን። ቁም ስትላቸው አይቆሙም፣ ሂዱ ስትላቸውም አይሄዱም። ያ ነው እንጂ ሌላው ችግር የለም። ተማሪዎቹ በጣም ጥሩ ልጆች ናቸው። ሂዱ ስትላቸውም ይሄዳሉ፣ ስታስቆምላቸውም እኛ ራሱ ሳናስቆምላቸው ራሳቸው መኪናው ሲያልፍ ቆመው ነው የሚሄዱት። ተሽከርካሪዎችም ሆነ የተማሪ ወላጆች በተማሪ መግቢያና መውጫ ሰዓት አስፈላጊውን ጥንቃቄ እንዲያደርጉ ኢንስፔክተር ፍቃዱ ሰንበታ በመልእክታቸው አሳስበዋል። ተማሪዎች ወደ ትምህርት ቤት በሚገቡበትና በሚወጡበት ሰዓት ተሽከርካሪዎችም ተማሪዎች እንዳሉ ወደ ትምህርት ቤት የሚሄዱ ማህበረሰብ ወደ ስራ የሚሄድ ማህበረሰብ እንዳለ ግንዛቤ ይዘው ፍጥነታቸውን ቀንሰው ለእግረኛ ቅድሚያ እየሰጡ ፍሰት ያለበት ቦታ ላይ ረጋ እያሉ በትዕግስት እንዲያሽከረክሩ መልእክት አስተላልፋለሁ። የተከራየውን መኪና ሐሰተኛ ሊብሬ በመጠቀምና የሰሌዳ ቁጥር በመቀየር የሸጠው ግለሰብ ከግብረ አበሮቹ ጋር ተይዞ ምርመራ እየተጣራ ይገኛል። ምክትል ሳጅን ፈለጉ ሻሻግሬ ዝርዝር አላት። የወንጀል ድርጊቱ የተፈጸመው በየካ ክፍለ ከተማ ወረዳ 7 ናቲ ጋራጅ በመባል ከሚጠራው አካባቢ ነው። መኪናው አቅጣጫ መጠቆሚያ የተገጠመለት በመሆኑ የግል ተበዳይ በአንድ ቦታ ለ10 ቀን መኪናውን ቆሞ በሚያዩበት ጊዜ ሄደው ከቆመበት ጋራጅ ሲያረጋግጡ የሰሌዳ ቁጥሩ ተቀይሮ ያያሉ። ሁኔታውንም ለፖሊስ በማሳወቃቸው ፖሊስም ከጉዳዩ ጋር ተያያዥነት ያላቸውን 4 ተጠርጣሪዎችና ኤግዚቢቱን ይዞ ምርመራ ሲያጣራ አባሪና ተባባሪ በመሆን 1,250,000 ብር መሸጡን የሚያሳይ ሰነድና ሌሎችን ማስረጃዎች በማደረ
በማደራጀት የምርመራ ስራውን እየተሰራ እንደሚገኝ የኢካ ክፍለ ከተማ የወንጀል መርማሪ ሆኑት ዋና ሳጅን ስንታየው ምድራለም ይናገራሉ። የተከራየው መኪና የሰሌዳ ቁጥሩን ኮድ 3A45192 የሆነውን መኪና የሰሌዳ ቁጥሩን በመቀየር በሲዝ በኮድ 2C0034 ካዘጋጀ በኋላ አንደኛው ያው መኪናውን ተከራይ ነው። ከተከራየ በኋላ ለሁለተኛው ተከሳሽ መኪናውን ይሰጣዋል። መኪናውን ከሰጠ በኋላ ሁለተኛው ተከሳሽ አስተኛ ሊብሬ በማዘጋጀት መኪናውን አሳልፎ ከሰጠ በኋላ ነው ለአራተኛው ተከሳሽ የሸጠለት። ከሸጠለት በኋላ እኛም ተከሳሾችን በመያዝ ምርመራ ያጣራን እንገኛለን። ዋና ሳጅን ስንታየው በመልእክታቸው እንደተናገሩት ባለንብረቶች በተለያየ ምክንያት መኪናቸውን ከሚሰጧቸው ግለሰቦች ጋር ህጋዊነቱን በጠበቀ መልኩ ውል መፈጸም እንደሚያስፈልግና ደህንነቱን የሚከታተሉበት ቴክኖሎጂዎችን መጠቀሙ ለወንጀል መከላከሉ ድጋፍ እንደሚሰጥ ገልጸዋል። ከተማ ነዋሪው ማስተላለፈው መልእክት አንደኛ ንብረቱን በማከራየበት ሰዓት ላይ አሁን የግል ተበዳይ እንደተሰረቀችው እንደተወሰደባት አይነት መኪና GPS ቢገጠምለት መኪናውን ሰከራየም በሁሉና ማስረጃ በተጨበጠ መሆን ያለበት ነው ማለት ነው። የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ በክፍለ ከተማው ከሚገኙ የጸጥታ አደረጃጀቶች ጋር ውይይት አደረገ። ዋና ሳጅን ዘላለም አበበ ዝርዝሩን አዘጋጅቶታል። ውይይቱ የተካሄደው በኮልፌ ቀራኒዮ ክፍለ ከተማ አስተዳደር መሰብሰቢያ አዳራሽ ሲሆን የክፍለ ከተማው ፖሊስ መምሪያ ኃላፊ ረዳት ኮሚሽነር ሞቱማ ሲማ፣ የሰላምና ጸጥታ ጽፈት ቤት ኃላፊ አቶ ገቢያው ሲሳይና የሰላም አደረጃጀቶች እንዲሁም የፖሊስ አመራሮች በተገኙበት ነው። የኮልፌ ቀራኒዮ ክፍለ ከተማ ፖሊስ መምሪያ ኃላፊ ረዳት ኮሚሽነር ሞቱማ ሲማ እንደገለጹት በ2014 ዓ.ም ተመረጥ ከህዝቡ ጋር በመሆን የክፍለ ከተማችንንም ሆነ የከተማችን አዲስ አበባን ሰላምና ደህንነት ለማስጠበቅ ህገወጥ የጦር መሳሪያን ከመቆጣጠርና ከመከላከል እንዲሁም ወንጀል ከመቀነስ አኳያ የተሰራው ስራ ውጤታማ እንደነበረ ተናግረው በቀጣይም የነበሩ ጠንካራ ጎኖችን በማስቀጠልና የጸጥታ ስጋት ያለባቸውን አካባቢዎች በመለየት ከሚመለከታቸው የጸጥታ አደረጃጀቶችና ከህዝቡ ጋር በመቀናጀት ትኩረት ሰጥተው እንደሚሰሩ ተናግረዋል። የክፍለ ከተማው አስተዳደር ሰላምና ጸጥታ ጽፈት ቤት ኃላፊ አቶ ገቢያው ሲሳይ በበኩላቸው በክፍለ ከተማው እስካሁንም ድረስ ምንም አይነት የጸጥታ ችግር ያልተከሰተው ፖሊስ ከተለያዩ የጸጥታ አደረጃጀቶችና ከህዝቡ ጋር ተቀናጅቶ ደከመኝ ሰለቸኝ ሳይል 24 ሰዓት በሰራው ስራ የተገኘ ውጤት በመሆኑ በአስተዳደሩ ስም አመስግነዋል። በቀጣይም ህዝቡን የጸጥታው ባለቤት እንዲሆን በማድረግና ለፖሊስ እገዛ እንዲሰጥ የተለያዩ አደረጃጀቶችን በመፍጠር አስተዳደሩ ትኩረት ሰጥቶ እንደሚሰራ ገልጸዋል። በውይይቱ ላይ ተሳታፊ የነበሩ የሰላም አደረጃጀቶች በሰጡት አስተያየት የጸጥታው ስራ ለፖሊስ ብቻ የሚተው ጉዳይ ባለመሆኑ በቀንም ሆነ በማታው ክፍለ ጊዜ አካባቢያቸውን ወጥተው በመጠበቅና ነዋሪውን ህዝብ በማስተባበር ጥቆማ ከመስጠት ጀምሮ ከፖሊስ ጋር ተቀናጅተው በርካታ ስራዎችን መስራታቸውን ገልጸው ፖሊስ በሚያከናውነው ማንኛውም የጸጥታ ስራ ላይ ወደ ኋላ እንደማይሉ ተናግረዋል። በመጨረሻም የውጭ ዜና። የግሪክ ፖሊስ ከ50 በላይ የሚሆኑ አደንዛዥ እጽ አዘዋዋሪዎችን በአቴንስ ብሔራዊ ቴክኒካል ዩኒቨርሲቲ በቁጥጥር ስር አዋለ። ምክትል ሳጅን ጤናው ፈጠነ የዩሮኒውስን ዘገባ እንደሚከተለው አዘጋጅቶታል። የግሪክ ፖሊስ በአቴንስ በሚገኘው ዩኒቨርሲቲ ካምፓስ አደንዛዥ እጽ አዘዋዋሪዎችና ታጣቂ ዘራፊዎች ላይ እርምጃ ወስደዋል። በተወሰደው እርምጃ ቢያንስ አንድ ሰው ቆስሏል፣ 32 ሰዎች ደግሞ በአቴንስ ብሔራዊ ቴክኒካል ዩኒቨርሲቲ በቁጥጥር ስር መዋላቸውን ፖሊስ ገልጸዋል። ተጠርጣሪዎቹ በግቢው ውስጥ የሚገኙ አሮጌ ማደሪያ ክፍሎችን ተጠቅመው የጦር መሳሪያና ገንዘብ ዘርፈዋል ተብለዋል። ግቢውን እንደ መንደርደሪያ ተጠቅመው ዝርፊያና አደንዛዥ እጽ ዝውውርን ያካሂዱ ነበር ሲሉ የወንጀል ክፍል ዳይሬክተር ዲሚትሪስ ዳቫሎስ ተናግረዋል። በቁጥጥር ስር ከነበሩት ተጠርጣሪዎች መካከል አንድ ተጠርጣሪ በቁጥጥር ስር በነበረች ሴት ላይ ጥቃት አድርሶባታል ከተባለ በኋላ በጥይት ተመትቶ ሆስፒታል መግባቱን ፖሊስ ተናግረዋል። ሽጉጦች፣ ቢላዎችና ሌሎች የጦር መሳሪያዎች ከኮኬይን፣ ማሪዋናና አደንዛዥ እጽ ማቀነባበሪያ መሳሪያዎች ጋር ተጠርጣሪዎቹ መያዛቸውን ፖሊስ አሳውቀዋል። ለበርካታ አስርት ዓመታት የፖሊስ መኮንኖች ከአካዳሚው ባለስልጣናት ፍቃድ ሳያገኙ ወደ ግቢ እንዳይገቡ በህጋዊ መንገድ ተከልክለዋል። የግራ ክንፍ ተቃዋሚዎች የግሪክ መንግስት በዩኒቨርሲቲ ቅጥር ግቢ ውስጥ ፖሊስ የተገኘበትን ምክንያት አስረድቷል። የተወደዳችሁ የአዲስ ፖሊስ ተመልካቾቻችን ዜናዎቻችን እስካሁኖቹ ነበሩ። ኢንስፔክተር ተዘራ አብሽር ዜናውን እየመራው አብሬያችሁ ቆይቻለሁ። ቀሪ የአዲስ ፖሊስ ፕሮግራም ይቀጥላል። ጤና ይስጥልን። ችግር ፈቺ ነኝ። I'm
ዜናዎቻችን የተከታተላችሁትን ይመስል ነበር ተመልካቾቻችን። አሁን ምን ሸጋገረው ወደ ሁለተኛው ፕሮግራም ነው። የሁለተኛው ፕሮግራም አዘጋጅ ምክትል ሳጅን አምሳሉ መብራቴ ነው። በስህተት ከግማሽ ሚሊዮን ብር በላይ በአካውንቱ የገባ ግለሰብን መነሻ አድርጎ ስለዛ ጉዳይ የሚነግረን አንድ ታሪክ አለ። ወደዚያው እንሸጋገር። ታማኝነት ለችግሮች ሁሉ እውነተኛ መፍትሄ ነው። ታማኝና ጤናማ ማህበረሰብ መፍጠር የሚቻለው ደግሞ በመናገርና በማውራት ብቻ ሳይሆን በስርዓት መሰራት ያለባቸውን ተግባራት ቀድሞ ማከናወን ሲቻል ብቻ ነው። ውድ ተመልካቾቻችን፣ አንድ የአዲስ አበባ ከተማ ኗሪ በስህተት ከማያውቁት ሰው ወደ ባንክ የሂሳብ ደብተራቸው በድንገት የገባላቸውን ከ500,000 በላይ ብር ማንም ሳይጠይቃቸው ገንዘቡን ለባለቤቱ መልሰዋል። አንዳንድ ግለሰቦች ወደ ባንክ አካውንታቸው ከማያውቁት ሰው በስህተት ገንዘብ ይገባላቸው ወይም ወድቆ የተገኘን ንብረት መጠቀም በህግ አያስጠይቅም ሲሉ እንሰማለን። እነዚህን ጉዳዮች መነሻ አድርገን የተለያዩ ባለሙያዎችንና የህብረተሰብ ክፍሎችን አነጋግረን አስተማሪ ሐሳቦችን ይዘን ቀርበናል። ሰዎች በተለያየ አጋጣሚ የጠፋባቸውን ንብረት ሳያገኙ እንደሚቀሩ ይታወቃል። አንዳንዶች ደግሞ ንብረታቸው ከመልካምና ታማኝ ሰው እጅ ይገባና ሲመለስላቸውና ሲያመሰግኑ እናያለን። እንዳብነት ከኢትዮጵያ ንግድ ባንክ ኢስተርን ኢንዱስትሪ ዞን ቅርንጫፍ በስህተት ከግማሽ ሚሊዮን በላይ ብር ወደ ባንክ አካውንታቸው የገባላቸው ግለሰባቱ ሲሳይ ተስፋዬ ይባላሉ። በአዲስ አበባ በለሚኩራ ክፍለ ከተማ ወረዳ 5 የሚኖሩ ሲሆን በድንገት ከገባላቸው በኋላ ብሩን በስህተት ይላከልኝ ሰው ምናልባትም በችግር ውስጥ ያለ ሊሆን ይችላል ብለው በሰባዊነት በማሰብ ብሩን ለባለቤቱ በመመለሳቸው መደሰታቸውን ገልጸዋል። በስህተት ከማላውቆ ሰው ወደ እኔ አካውንት 501840 ብር ገብቷል። ይሄም ውሎ ካደረ በኋላ ነው ሚሴጅ ይገባልኝ ሚሴጁን አጨ ገዛውላ ከተተለ ያረኩት ባንኩ ላገኘውት ተቀበለኝ የባንኩ ስራ አስኪያጅ። ከዛ በኋላ ለገንዘቡ ባለቤቶች ስልክ ደወለላቸው። ዲያውኑ በመኪና መጡ። ሲመጡ ሳያጮች አይናዎች ናቸው። ዞሮ ዞሮ የኔ አስተሳሰብና ውሳኔ ምንድነው? አንደኛ ይሄ ብር ለሆነ ዘመድ ለክብና ለከፍተኛ ክብና እንዲያግስ ተደረጉ ለሰው የተላለፈ ሊሆን ይችላል። ስለዚህ የሚረዳ ሰው ገንዘብ ከሌለ ክብና የለም ይሞታል ህይወት ያልፋል። ሁለተኛ ይህን ስህተት የሰራው ሙያተኛ ይሆናል ሰራተኛ በስህተት በመስራቱ ነገ ገንዘቤን ወዳልጣ ወቃቅጣ ጫጣፋብኝ ብሎ በህግ ቢጠየቅና ቢከሰስ ያ ዋስ እስከ ቤት ማሸጥ ምናምን አለ። የሂሳብ ገንዘብ ጋር ብዙ ዋስትና ነው የሚጠየቀውና በዚህ ተነሳ ራሱን ሊያጠፋ ይችላል፣ ከሀገር ሊጠፋ ይችላል፣ ራሱን ሊያበላሽ ይችላል። በሁለት አቅጣጫ ሰው በገንዘቡ እንደሚሞት ነው የታየኝ እኔ የገመትኩትና ያሳቀቀኝ አስደነገጠኝ ይሆን ነበር። በዚያው ዘ ኢንዱስትሪ ዞን ውስጥ ሳይቸው ቻይናዎች ናቸው ማንንም ይሁን ሩይን አይደለም ላቢ አይደለም እኔ ያሉት ደግሞ እኔ አይደለም። ስለዚህ በዚህ መሰረት ደሳል እነሱም ጠየቁኝ። እነሱ ማንነታቸውን አረጋግጠው ትራንስፈር ራሱ ያስደረጉበትን ኦሪጅናሉን አመጡ። ትክክል ደንበኞቻችሁ ናችሁ ወይ ብዬ የባንኩ ማናጀር ጠየቁት። አዎ በትክክል ናችሁ አለኝ። ከዚህ በላይ እኔ የምፈልገው ነገር የለም። አንደኛ የሰው ገንዘብ መመለስ ነው አላማ፣ ሁለተኛ የሚገባበት ቦታ ላይ ነው እጂ ባንክ ውስጥ ይሄን ነገር ያጣጣራው እዛው ትራንስፈር ፎርም ከዛው ተቀበልኩና ወለች እዛችሁ ነው መለስኩላቸው። እና በጣም እነሱም ደስተኛ ናቸው። ከነሱ በላይ ግን እኔ ነኝ ደስተኛ የሆንኩት። የራስ ያልሆነ ንብረት መጠቀም ለጊዜውም ቢሆን ጥቅም የሌለው ሀገርና ህዝብን የሚጎዳ ተግባር እንደሆነ ያነጋገርናቸው የህብረተሰብ ክፍሎች ገልጸዋል። ያልሰራውን ያልተጠቀመ ያልሰራውን ያልደከመበትን መጠቀም ደግሞ ለሀገሪቱ እድገትም ጠንቅ ነው። ወደ ሙስና ይጋብዛል። የሀገሪቱን እድገት ያቀጭጫል። የሰው ገንዘብ የራስንም ይዞ ነው የሚሄደው እንጂ ምንም የሚጠቅም ነገር አይደለም። ነገ ጠዋት ሁላችንም ጥለን ነው የምንሄደው። የራሳችንንም ይዘን የምንሄደው ነገር አንድም ነገር አይኖርም ወደፊት ማለት ነው። ሰው ለጊዜው ይመስለዋል እንጂ ታማኝ ቢሆን መጀመሪያ
ህሊናው ራሱ ነው የሚወቅሰው። ከህሊናው ጋር ነው ሰው የሚጣላው። ለምን እንደዚህ ያደረኩም ለምን እንደዚህ ያደረኩ ብሎ መጸጸት አይቀርም ሰው። ብዙ ታማኝ ሰዎች አሉ። የሌላ ሰው የድካም ውጤት የሆነን ገንዘብ ያላግባብ መጠቀም በፈጣሪም የሚያስጠይቅ ከህሊና ውጪ የሆነ ተግባር ነው። ታማኝነት ለአንድ ማህበረሰብ ከፍተኛ ጠቀሜታ ያለው ህሊናዊ ተግባር ሲሆን፣ በተለይም እንደ ሀገር በስራ የሚያምን ንጹህ ህሊና ያለው ማህበረሰብ ለመገንባት ያግዛል። እንደ ሀገር ሲናስብ የማመንና የመተማመንን ያህል ዋጋ ያለው ነገር የለም። ስለዚህ ማመን መታመን በጣም ከሁሉም በላይ አስፈላጊ ነው። ትልቅ ዋጋ ያለው በምሪየን ወይ በትሪየን የማይተመን ለሀገርም ቢሆን ያለው ፋይዳ በአጠቃላይ አገሪቱን በከፍታ ማማ ላይ ለማስቀመጥ ራሱ ማመንና መተማመን ያስፈልጋል። መጀመሪያ ብዙ ታማኝ አለ በየቤቱ ቤት ይቁጠረው እንጂ አሁን ስንቱ አለ አይደለም የሰው ገንዘብ አንስቶ ኪሱ ሊከትና እንዲቀና ብሎ ማይመለከትም አለ። ማህበረሰብ አብሮ ሲኖር በጋራ የዛ ማህበረሰብ በጋራ የሚገለጥበት ሁኔታዎች አሉ፣ የሚያገናኙት መስመሮች አሉ። እና እዛ ውስጥ የዛ ማህበረሰብ የሞራል ፍልስፍናው ነው። እዛ ውስጥ የሞራል ፍልስፍና ውስጥ በጣም ትልቅ ቦታ የሚሰጠው ይሄ ቨርቹ የምንለው ወይም ደግሞ ከፍ ያለ ስብዕና ማለት ነው። ከፍ ያለ ስብዕና ውስጥ የሚገኙ የአኗኗር ዘይቤዎች አሉ። እና ይህ መታመን ይህ ታማኝነትም ከማህበረሰባችን ከሞራል ፍልስፍና ከሚቀዳበትና ዋናው መርህ ነው ማለት ይቻላል። በኢትዮጵያ ብሔራዊ ባንክ የባንክ ዘርፍ ፖሊሲና የፋይናንስ ትንተና ክፍል ኃላፊ አቶ ስንታየው ደሴ በባንክ ገንዘብ በሚተላለፍበት ሂደት ስህተት እንደሚያጋጥም ገልጸው፣ በተሳሳተ መልኩ ከአንዱ ወደ አንዱ የሚተላለፍ ገንዘብ ባንኮች ለባለቤቱ የሚያስመልሱበትና ተጠያቂ የሚያደርጉበት አሰራር መኖሩን ገልጸዋል። ስህተት ሁለት አይነት፣ አንደኛ የግለሰቦቹ የደንበኞቹ የራሳቸው ስህተት ሊሆን ይችላል፣ ሁለተኛው የባንኩ ስህተት ሊሆን ይችላል ማለት ነው። ለምሳሌ ባንኮች ማንኛውም ትራንዛክሽን ሲፈጽሙ ምንድነው ማድረግ ያለባቸው የሚለው ኦልሬዲ በራሳቸው ፕሮሲጀር እና ፖሊሲ አለ፣ በውስጥ አሰራራቸው አለ። በዛ መሰረት አንድ ሰው ቅጽ ስሞላ አካውንት ቁጥር ይኖራል፣ አካውንት ነምበር ይባላል፣ እና ስም ይኖራል። ስለዚህ ስምና አካውንት ቁጥር ኮረስፖንድ ስለማድረጉ በደንብ ቼክ አድርጎ ያደርጋሉ። የባንኮች ስህተት ሲሆን በጣም ቀላል ነው የሚሆነው። በቀላሉ የውስጥ ኦዲተራቸው ትራንዛክሽኑ ስህተት መሆኑን ካወቁ ሪቨርስ ያደርጋሉ፣ ይመልሳሉ ገንዘቡን። ቶሎ የመመለስ በእያንዳንዱ ቀን ዴይሊ ቤዚስ ኦዲት የማድረግ አሰራር ስላለ በጣም ቀላል ነው የሚሆነው። ነገር ግን ችግር የሚሆነው የግለሰቦች ስህተት ሲሆን ሙሉ ስማቸው አካውንት ቁጥራቸው ላይ ስህተት ሳይኖር ነገር ግን ሰውዬው ትክክለኛ ሰው ለማስተላለፍ የተፈለገው ሰው ሳይሆን ሲቀር ይህን ስህተት አይደንቲፋይ ለማድረግ ለማወቅ ትንሽ አስቸጋሪ ነው የሚሆነው። ባንኮቹ ምንድን ነው የሚያደርጉት? ጥቆማ ሲደርሳቸው የጥንቃቄ እርምጃ የመውሰድ ኃላፊነት ነው ያለባቸው። ከአካውንቴ ለምሳሌ ከሂሳብ ቁጥሬ ይህን ያህል ገንዘብ ተቀንሶብኛል ብሎ ሰውዬው ራሱ የተቀነሰበት ሰውዬ መጥቶ ሊናገር ይችላል። አንደኛ፣ ሁለተኛ የገባበት ሰውዬ ራሱ መጥቶ ባንኩ ጋር ሄዶ ሪፖርት ሊያደርግ ይችላል። ስለዚህ ይሄ የሁለቱም ኃላፊነት ነው ባይዘ። ስለዚህ ምን ያደርጋል ባንኩ? የጥንቃቄ እርምጃ ሊወስድ ይችላል እና ሌሎች ከእናንተ አይነት ከፍትህና ከጸጥታ አካላት ጋር በመተባበር በህገወጥ መንገድ ሰዎች እንዳይበለጽጉ ገንዘብ እንዳያገኙ የማድረግ ኃላፊነት አለባቸው ማለት ነው። ከባለ ንብረቱ ፍቃድ ውጭ በሆነ አጋጣሚ ንብረት ወድቆ ቢያገኝ ወይም በስህተት ከማያውቀው ሰው ወደ ባንክ አካውንቱ ገንዘብ ገቢ ቢሆንለት ለሚመለከተው አካል ሳያሳውቅ ዝም ማለት የሚያስጠይቅ የማይመስላቸው አሉ። ታዲያ ይህንን መሰረት አድርገን በፍትህ ሚኒስቴር የንቃተ ህግ ትምህርት ዳይሬክቶሬት አቃቢ ህግ የሆኑትን አቶ ዮሐንስ ግርማን አነጋግረን በወንጀል እንደሚያስጠይቅ አብራርተዋል። የሌላ ሰው የሆነውን ንብረት በስህተት ሊሆን ይችላል፣ በአንዳች ድንገተኛ አጋጣሚ እሱ እጅ ከገባ ይህ ሰው ምን ማድረግ አለበት? ያንን ንብረት ቅድም ባልኩ አግባብ መመለስ አለበት። ካልመለሰና ይህን ንብረት በእሱ እጅ እንዲቆይና ለራሱ ወይም ለሌላ ሰው ለማድረግ አስቦ የንብረት ባለቤትነቱን ልክ የራሱ ንብረት እንደሆነ ለመጠቀም ከሞከረ በወንጀል ያስጠይቀዋል ማለት ነው። እና ቅጣቱም እንዲሁ በመቀጮና
እንዳስፈላጊነቱ በቀላል ስርዓት እስከ 3 አመት ይدرس በሚችል በመደበኛ ቀላል ስርዓት የሚያስቀጣ ነው የሚሆነው። ከዚህም ሲያልፍ ደግሞ እንደ ንብረቱ ከባድነቱ የንብረቱ መጠን እና እጁ የገባበት አግባብና በመርመራ በሚረጋገጡ በልዩ ልዩ ሁኔታዎች አማካኝነት የንብረቱ እጁ የገባበት ማለት ነው። ከበድ በሚልበት ጊዜ የሱም የጥፋተኝነት ደረጃ ከፍ በሚልበት ጊዜ በልዩ ሁኔታ እስከ 5 አመት ይدرس የሚችል ቀላል ስርዓት ሊቀጣ እንደሚችል ከዚሁ ከኢፌድሪ ወንጀልግ አንቀጽ 679 እና ስለ ቅጣት በሚደነግጉ ጠቅላላ የወንጀልጉ አንቀጽ 106 ላይ በተደነገገው አግባብ ይህም መረዳት ይቻላል ማለት ነው። እዚህ ጋር በዋናነት በትኩረት ሊታይ የሚገባው ምንድነው? ንብረቱ የሌላ ሰው መሆኑ ነው። ንብረቱ የሌላ ሰው መሆኑ ነው። ተጠርጣሪው እጅ ንብረቱ የገባው በስህተት መሆኑ ነው እዚህኛው ላይ ማለት ነው። ይህ ስህተት ምንድነው? ለምሳሌ እዚህ ላይ እንደ ምሳሌ ማንሳት ምንችል አንድ ሰው አሁን ጊዜው ዲጂታል ነው እንደሚታወቀውና ብዙ የፋይናንስ ግብይት ስርዓቱ በኤሌክትሮኒክ አማካኝነት ነው የሚፈጸመው። ኢቭን የክፍያ ስርዓታችን ኤሌክትሮኒክ ፔይመንት ሲስተም ወይ ደግሞ በኤሌክትሮኒክ የሚፈጸም የክፍያ አይነት እንደሆነ ጊዜው ያካለበት እና ቴሌብርን እና ባንኪንግ ሲስተም ሲታይ በዛ ሁኔታ እንደሚፈጸም ይታወቃል። ወደኛ የሂሳብ ደብተር በስተት የመጣው ገንዘብ የወንጀል ፍሬም ሊሆን ስለሚችል የወንጀል ፍሬ ከሆነ ደግሞ ቅጣቱ ለየት ባለ ሁኔታ በ ወንጀል ድርጊት የተገኘን ገንዘብ ወይም ንብረት ህጋዊ ማስመሰል ወንጀል ለመከላከል በወጣው አዋጅ ቁጥር 780/2005 አንቀጽ 29 ላይ በዝርዝር እንደተቀመጠው ቅጣቱ እስከ 15 አመት ሊደርስ የሚችል ጽኑ እስራትም የሚያስቀጣበት አግባብ ይኖራል ማለት ነው። መልካም ህሊና ያለው ታማኝ ሰው እስከ ህይወት ፍጻሜው ድረስ ፍጹም ደስተኛና ሰላማዊ ኑሮን ይኖራል። ታማኝነት በገንዘብ የማይገዛ ትልቅ ሀብት የእውነተኛ ህይወት መሰረት ነው። ታማኝነት ለኛ ለኢትዮጵያውያን ወርቃማ ሴታችን መሆኑን ይታወቃል። የሰው ልጆች የህልውና የመጨረሻ ትርጉም ሲሆን የደስታና የሰላም ወነተኛ መሰረት ነው። ሁሉም ሰው የራሱ ያልሆነ ንብረት መጠቀም ተገቢ እንዳልሆነ በማወቅ ወንጀልን የሚጸየፍ ህግ አክባሪ ተተኪ ትውልድ እንዲኖር አሪያ በመሆን መስራት ተገቢ እንደሆነ እንግዶቻችን በመልእክታቸው አሳስበዋል። ለብነት እንድንጸየፍ የራሳችን ያልሆነን ገንዘብ እንዳንበላ እምነት ከምን በላይ ተለቀ ነው መተማመን ያገኙት። አሁን ልጆችን ቢያስተም የወደቀ ነገር ለራሳችሁ እንዳትሉ ይሄ ማን ነው በሉ። ትምህርት ቤት የሚማሩትም እርሳስ ስታገኙ እርሳስ አንስታችሁ ለአስተማሪ ስጡ ወይም ለሞግዚቶቻችሁ ስጡ። ለሌላውም መልእክት ማስተላልፈው የራሳችንን ያለ ነው ገንዘብ አንብላ አንመልከት። ለሀገራችንም በቅንነት በእውነት እንስራ። አንደኛ ማበረሰቡ ራሱን መጠበቅ አለበት። ያንዳንዱ ሰው የራሱን የሂሳብ ግንኙነት ህጋዊ በሆነ መልኩ የተፈጸመ መሆኑን ማረጋገጥ፣ ሌሎች ደግሞ እንዲህ አይነት ድርጊት የሚያደርጉ የህብረተሰብ ዜጎችም በእያንዳንዱ ማህበረሰብ ውስጥ ይኖራሉ የወንጀል የሚፈጽሙ ሰዎችና እነሱን ከወዲሁ ወንጀሉ እንዳይፈጽሙ መከላከል ያስፈልጋል። ወንጀሉ ተፈጽሞ ሲገኝ ደግሞ ለፖሊስ እና ለአካባቢው ያለው የመንግስት አካላት ተገቢውን የሆነ መረጃ ባንኮችን የፋይናንስ ተቋማትን ጨምሮ መረጃ በመስጠት እነዚህ አይነት የሰው ንብረት ከአንዱ ከህጋዊ ባለቤቱ በስተት ምክንያት በላቡ ወዳራ ፈራውና ምናልባትም ተጨማሪ ወንጀል ለመፈጸም ሊጠቀሙበት ይችላሉና ወደነሱ እጅ እንዳይገባ በመከላከል የወንጀል ህጉን አንቀጽ 1 ደግሞ አላማና ግብ መሰረት በማድረግ ወንጀልን መከላከል ይገባል። ታማኝ ለመሆን እንግዲህ የመጀመሪያኛ ኢትዮጵያውያን መልካም ባህል መልካም ስነ ምግባር ያለን ሰዎች ነን። በጥንት የነበረውን በዘመናዊነትም ዘመናዊነትም የተላበሰ አስተሳሰብ ቢም ቢሆን መተማመንና ታማኝነት የግለሰቦችን ሀብትና ንብረት የመንግስትን ሀብትና ንብረት ወደ ግል ከመሳብ ይልቅ በቦታው መጠበቅና ታማኝነትን ማትረፍ ቀጣይ ለአገሪቱ እድገት እያንዳንዱ ሰው ይሄንን ለማስቆም ደግሞ መታገል እንዲህ አይነት መልካም ስነ ምግባሮችን በሁሉ ቦታ ላይ ማባዛት ከዚህ በተረፈ ደግሞ በትምህርት ቤቶችን በአጠቃላይ በእንደዚህ አይነት እምነትና ታማኝነት ላይ የተመሰረተ ትምህርት መሰጠት እንዳለበት ከሙስናና በአጠቃላይ ከአጉል አጠቃቀም ራሱን መጠበቅ እንዳለበት ነው መልእክት የማስተላልፈው። ለገንዘብ ተብሎ የሚደረግ አላግባብ የሆነ ጉዳት ሰው መጉዳት መካካድ አንዱ አንዱን መካድ አንዱ ገንዘብ ለማግኘት አንዱን መጉዳትና ለመግደል ወይም ለማጥቃት መሞከር በፍጹም ተገቢ ያልሆነ አይነት አካሄድ ስለሆነ ማንኛውም ሰው እንደዚህ አይነት ያለባቸው ባያረጉት። ጥቂት ዘመን ለምንኖርባት ጊዜ
እግዚአብሔር ዘንድ የሚያስረን ትልቅ ገመድ አንገታችን ላይ አርገን መሞት የለብንም። ስለዚህ የሚያቆራ ነገር ከሰራ እስካለ ደስ ይላል፣ ካለፍክም አለፍ፣ ከዚያ በኋላ አለ ፈጣሪ ነው የሚያውቀው። ስለዚህ ሰው ሁሉ ለገንዘብ ብሎ ለጥቅም ብሎ ሰውን ባይጎዳ፣ በሰው ላይ ክፉ ነገር ባይሰራ፣ ቅን ሆኖ ቢኖር እኔ ደስተኛ ነኝ። እና ታማኝነት ለራስ ነው። እንግዲህ እንደዚህ አይነት ግለሰቦችን ያበርታልን ያጠንክርልን እንላለን። የራሳችን ያለውን ገንዘብ የመመለስ ልምድ ሊኖረን እንደሚገባ ተሞክሮ ወስደንበታል። የለቱ የአዲስ ፖሊስ ፕሮግራምም ይህንን በመሰለ መልኩ ተጠናቅቋል። ለነበረን ቆይታ ሁሉ ከልብ እናመሰግናለን። ኢንስፔክተር አልማዝ አባይነህ ከተለያዩ የስቱዲዮ ባለሙያዎች ጋር በጋራ በመሆን ከእናንተ ጋር ቆይታ አድርጌያለሁ። ሳምንት በሌላ ፕሮግራም እንገናኝ። ጤና ይስጥልን። ሰላም ዘብቆማለው